Artis pasrah semangat sabar setiap. ይህ የአዲስ 1879 የግርጌ ማስታወሻ ነው። የሃምሳ አለቃ ዘውገ ገብረመድህን በክብር ዘበኛ የሙዚቃ ክፍል የውዝዋዜ አሰልጣኝና የግጥምና ሙዚቃ ደራሲ ስለ ሙዚቃው ንጉሥ ጥላሁን ገሰሰ ይህን ምስክርነት ሰጥቷል። እኛም እናቀርበዋለን። ጥላሁን ገሰሰ በ1949 ዓመተ ምህረት ከሀገር ፍቅር ማህበር ወደኛ ሲመጣ ገና ለግላጋ ወጣት ነበር። መልከቀናና ቆንጆም ነበር። ጥላሁን በሀገር ፍቅር ማህበር ውስጥ ይሰራ በነበረበት ጊዜ ተደናቂነትን ማትረፍ ጀምሮ ነበር። ወደ ክብር ዘበኛ በመጣበት ወቅትም እግዚአብሔር በሰጠው ጸጋ ወዲያው ነው ተወዳጅነትን ያገኘው። ወደ ክብር ዘበኛ መምጣቱን የሰሙት አቶ መኮንን አብተወልድ ግን ሳይውል ሳያድር እጅ ከፍተኛ ተቃውሞ ማቅረብ ጀመሩ። ጥላሁን ገሰሴ የሚባል ወጣት ድምፃዊ ወደ እናንተ ዘንድ መጥቷልና በአስቸኳይ መልሱልን የሚል አቤቱታ ለአዛዣችን አቀረቡ። ለቀረበውም አቤቱታ አዛዣችን ጀነራል መንግሥቱን ወይም እኛ እዚህ ቀጥረነዋል፣ ከቀጠርነው በኋላ ጥላሁንን መልሰን የምንሰጥበት ምክንያት አይኖርም የሚል መልስ ሰጧቸው። በጀነራሉ መልስ ብስጭት የገባቸው አቶ መኮንን አብተወልድም ግርማዊ ጃንሆይ ዘንድ ቀርበው ስለ ጉዳዩ አቤቱታ ያቀርባሉ። አቤቱታ መቅረቡን የሰሙት ጀነራል መንግሥቱ ይሄ ከሆነማ እንግዲያው ጥላሁን ምንም እንኳን በሲቪል የተቀጠረ ቢሆንም የወታደር ልብስ እናልብሰውና ወታደር መሆኑን እንግለጽ። ይህንንም የምናደርገው በወታደርነት ቀጥረነዋል የሚል መረጃ ማቅረብ ስላለብን ነው። ቀጥታ ከግምጃ ቤት የወታደር ልብስ ይውጣና እንዲለብስ ይደረግ በማለት ትዕዛዝ ይሰጣሉ። ጥላሁንም የተሰጠውን የወታደር ልብስ እንደ ማንኛውም የጦር አባል እንዲለብስ ተደረገ። አቶ መኮንን ሀብተወልድ እልህ ተጋብተው ስለነበር ግርማዊ ንጉሠ ነገሥት ዘንድ ቀርበው እኛ ዘንድ ሀገር ፍቅር ማኅበር የነበረውን ድምፃዊ ጥላሁን ገሰሴ የሚባል ወጣት ወደ ክብር ዘበኛ ሙዚቃ ክፍል ወስደውብናል በማለት ስሞታ አቀረቡ። ግርማዊ ንጉሠ ነገሥትም ጀነራል መንግሥቱን አስጠርተው እንዴት ነው እናንተ ጋ ልጁን ወስዳችሁታል ወይ በማለት ይጠይቋቸዋል። ጀነራሉም አይደለም ንጉሥ ሆይ፣ ጥላሁን እኛ ዘንድ መጥቶ በክብር ዘበኛ ሠራዊት ውስጥ በእግረኛ ወታደርነት ተቀጥረዋል። በወታደርነት ከተቀጠረ በኋላ ደግሞ እንደገና ተመልሶ እንዲሄድ ሕጉ አይፈቅድም። አንድ ወታደር ከተቀጠረ በኋላ ማንም ሰው ሊወስደው ስለማይችል እንደ ማንኛውም የሰራዊቱ አባል በወታደርነት ተቀጥሯል ሲሉ መለሱላቸው። ግርማዊ ንጉሠ ነገሥትም ጉዳዩን ካዳመጡ በኋላ ታዲያ እንግዲህ በወታደርነት ከተቀጠረ በኋላ አገሬን አገለግላለሁ ብሎ ከሄደ ምን ትፈልጋላችሁ? በማለት በክቡር አቶ መኮንን አብተወልድ ላይ ፈረዱ። ጥላሁን በዚያው እኛ ዘንድ ቀረ። ከዚያ በኋላ ይሠራ የነበረውም በሲቪልነት ነው። የወታደር ልብስ እንዲለብስ የተደረገው የችግሩን መንገድ መዝጋቱ አስፈላጊ ስለነበረ ነው። ጥላሁን በክቡር ዘበኛ ሠራዊት ውስጥ በነበረበት ወቅት እጅግ ጨዋ ነበር። በጊዜው ዕድሜው አነስ ቢልም መልካም አእምሮ ነበረው። ልክ እንደ ወታደር አቋም ያለው ታዛዥ፣ የሚሰጡትን ዜማም ሆነ ግጥም በራሱ ፈጠራ እግዚአብሔር በሰጠው ጸጋና እውቀት አሳምሮ ለሕዝብ ስለሚያቀርብ በአጭር ጊዜ ውስጥ ተቀባይነትን ሊያተርፍ በቅቷል። ራሱ በድምፁ ቀምሮ የመፍጠር ታላቅ ችሎታ ነበረው። ለዚህም ያበቁት ታላቁ የግጥም ደራሲ ሻምበል አፈወርቅ ዮሐንስ በሙዚቃው ግርማ አድጎ፣ በግጥሙ ደግሞ እነ ገዛኸኝ ደስታ፣ ሰይፉ ኃይለ ማርያም፣ አየለ ማሞ፣ ተዘራ ኃይለ ሚካኤልና
ሌሎችም ናቸው ሲሉ የ50 አለቃ ዘውገ ገብረ መድህን በክብር ዘበኛ የሙዚቃ ክፍል የውዝዋዜ አሰልጣኝና የግጥምና ሙዚቃ ደራሲ ምስክርነታቸውን ለጥላሁን የኢትዮጵያ የሙዚቃ ንጉሥ በተሰኘው መጽሐፍ ላይ አስፍረዋል። እኛም እንዲህ አቅርበነዋል። የሙዚቃውን ንጉሥ ባረፈበት ሳምንት እንዲህ ዘክረናል። ውድ አድማጮቻችን ስለ አብሮነታችሁ እናመሰግናለን። ሁሌም እንደምንለው አስተያየቶቻችሁን አድርሱን፣ ከልብ እናመሰግናለን። ደግሞም ይህን የሰማችሁትን ታሪክ ለወዳጆቻችሁ አጋሩልን፣ እነሱም ይስሙና አቤት በዚያን ጊዜ ይህም ነበር እንዲሉ አድርጓቸው። ምስጋናችን ከልባችን በያላችሁበት ይድረስ። አዲስ 1879